በመላው ዓለም ላይ ያላችሁ ኢትዮጵያውያንና የኢትዮጵያውያን ወዳጆች እግዚአብሔር አምላክ የተናገረኝ ነገር አለ። ጥቅምት 29 ጀምሮ እስከ ህዳር 19 ድረስ የሚቆይ የ21 ቀን የውጊያ ጸሎት እንድናረግ እግዚአብሔር ተናግሮናል። የወር ጸሎት ታውጇል። የ21 ቀን ጸሎት ታውጆ እዚ አልቀሰናል፣ አንብተናል፣ ብዙ ተንከባለናል። እግዚአብሔር አሁን የምታልቅሱ በሰዓት ያልማል። አሁን ፍጻሜው ስለደረሰ በውጊያ እንዳይሆን የሚከላከለውን አውሬ ካላያችን ላይ የምንመታበት ሰዓት ነው። አሁን አይናችንን ከፍጥረት ዓለም አንስተን የውጊያ ጸሎት ለ21 ተከታታይ ቀን በሚመቻች ሁኔታ አየር ላይ ያለውን ገዢ ነኝ የሚለውን አውሬ ምድራችን ላይ ተኝቶ ደም የሚያፈሰውን መንፈስ ከምድራችን ላይ ሰብረን ምናስወግድበት ሰዓት ነው። ለ21 ቀን በኢትዮጵያ ላይ አዲስ ነገር እንዲሆን ፈልጋለሁ የሚል ሰው ይሄንን የጨለማ መንፈስ አየር ላይ የሚወራጨውን አውሬ እምንወጋበት የውጊያ ጸሎት ጊዜ ነው። ወገባችንን አስረን ተበርከረን ወገባችንን አስረን በእግዚአብሔር ፊት ከእግዚአብሔር ቅዱሳን መላእክት ጋር ስለ ኢትዮጵያ የምንዋጋበት ሰማያዊ የሆነ ውጊያ የምናደርግበት ሰዓት ነው። ለ21 ቀን ጥቅምት 29 እስከሚቀጥለው ህዳር 19 ድረስ የውጊያ ጸሎት ታውጇል። በመላው ዓለም ላይ ይህን የምትስማሙት ትዋጋላችሁ፣ ውጤቱን ታያላችሁ። በኢየሱስም አሜን።